E major, G major, D major, A major. Now look, see, Jamal. This is nice, yeah? This is the one I say, yeah. Did it? I'm going to go to the rhythm. Don't worry about it. I'm going to go to the house.
ነው ያረኩት C major chord. ይሄው C major chord ነው. C ከዛ ወደ G እንደዚህ መጫወት ይችላልሱ ለኔ የሚመቸኝ ግን እንደዚህ ነው. G major chord G አሳይቻችኋለሁ ከዛ ወደ B minor. B minor. ያው እዛ essential chord እንብለው lesson ላይ አለ. ዲስና እኔ በጥረሳ እኔ በጥረሳ አዝማሪ ነኝ ያለ ይቀጥላ ማለት ነው ይቺኛው ላሰጋችሁ ሶስተኛ ፍሬት ላይ እዚህ ያው የጂ ኖትን ማለት ነው ይሄ የብሉስ ኢንፍሉዌንስ አለበት በብሉስ ነው የወሰደው ሚኪ ሚኪ በብዛት ይወዳል እንደዛ አይነት ነገር እስቲ አሁን እንደዚህ ነው አንድ ያ ሁለት ካረግን በኋላ ነሽ ነው ከመጀመሪያ እንጀምር መሰላችሁ መጀመሪያ ላይ መጀመሪያ ላይ አንድ አርጋችሁ ያረጋችሁ በኋላ ወደዚህ ከዛ ወደ B minor I think B minor አረግ የሚጫወተው ግን ያው የሱ የሮክ እንትን ስለሆነ ነው በሌሊት ጊታር ላይ ያው እንደዚህ ነው የምናደርገው ያው B ማለት ነው የሮክ ኮርዶች ነው የሚጫወተው 5 ማለት ነው 5 ኮርዶች ይባላል ግን ለትምህርታችን ስንል B እናደርገው B minor ማለት ነው B minor ከዛ እንደዚህ ነው ብላት ዘርሳለች ማለት ነው ከዛ ቀጥሎ ወደ የሚገባው የምትልበት ቦታ አለ ምንድነው ይሄ ነው ሙያዬ የተሰጠኝ እናም ያገልግሉት ድርሻ የምትልበትን አሳያችሁ ማለት ነው ጂ ዲ ያው የናቸው ኮርዶች ናቸው ኤ ከዛ ኢ ወደ ዲ ነው ከዛ ኢ ወደ ዲ ነው ቶሎ ፈጥነን ማለት ነው ገብቶቻላ ሁለተኛው ዙር ከኢ ወደ ቢ ነው የምታደርገው ማለት ነው አንዴ ልቀመው
ከዛ ወደ ቨርስ ከዛ ከዛ ወደ መጀመሪያው እንትን ይገባል ማለት ነው። ይያለ እነን ትደግሙታላችሁ ማለት ነው ድጋሚ። ከዛ ያልቃል ዘፈኑ ማለት ነው። እና ዘፈኑ ይህን ይመስላል። የዘሪቱ አዝማሪ ነኝ በጣም አሪፍ ዘፈን ነው። በጣም ልጅ አሉ አሪፍ ነው። የአሁኑ ሳምንት መጽሐፍ እንድታነብጡ የምፈልገው ዘ ፓወር ኦፍ ናይስ፣ ስለ ኔጎሽዬሽን ምንም ነገር እንድታቁ የሚያደርግ ነው። ዘ ፓወር ኦፍ ናይስ ሻፒሮ፣ ሮላንድ ምናምን ማት ሰዎች ናቸው የጻፉት። ከነዛ ውስጥ ዘ ፓወር ኦፍ ናይስ ይህንን ይመስላል ከቨሩ። በቴሌግራም ላይ ሄዳችሁ በነፃ ዳውንሎድ እንድታደርጉ ታደርጋለሁ። እና ይህንን ይመስላል የአሁኑ ሳምንት ትምህርት። በቴሌግራም ላይ በፌስቡክ እና በኢንስታግራም ሄዳችሁ ኮሜንታችሁን አስተያየታችሁን እንዲሰራላችሁ የሚፈልጉትን ይዛፋል ትነግሩኛላችሁ ማለት ነው እዛ ላይ። ከዛ ያው ለመስራት ትጥራለሁ ማለት ነው በእናንተ ሪኩዌስት። እና ይህንን ይመስላል። ሊንኮቹን እንደዚህ አደርግላችኋለሁ፣ በዚህ በኩል አደርግላችኋለሁ የሶሻል ሚዲያው። እና በቃ ይህን ይመስላል። ቻው።